ሶስት ዓመት ሙሉ ያለ ስራ እንዲሁ ቦዝኖ የከራረመው በጅቡቲ ግዛት ስር የሚገኘው የታጁራ ወደብ ስፓራ ካፔላ በተባለች መርከብ ተሟሽቷል። መርከቧ 50 ሺህ ቶን ወይም 500 ሺህ ኩንታል የድንጋይ ከሰል ጭና መጣ በዚሁ በታጁራ ወደብ አራግፋ ለመውጣት 9 ቀናትን ብቻ ነው የፈጀባት ተብሏል። ይህ ስሌት ደግሞ ከጅቡቲ ሌላው የወደብ ማራገፊያ ጊዜ ጋር ሲነጻጸር 25% የበለጠና በጥሩ ሁኔታ የተጠናቀቀ እንደሆነም አስመስክሯል ይላሉ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚው አቶ ሮባ መገርሳ። ወደቡ በጣም አሪፍ ወደብ ነው። ለጀነራል ካርጎ ማስተናገጃ መርከቧም ያለምንም ችግር እንደ መጀመሪያነቱም ሲሆን እንደውም ከነባሩ ወደብ በተሻለ ፐርፎርመር ጋር ዲስቻርጅ አርጋ ወታልናለች። ይሄ ትልቅ ስኬት ነው፣ አስደሳች ነው። ስራ ፈት የነበረው የታጁራ ወደብ አሁን 120 ኪሎ ሜትር ርዝማኔ ያለው ግሩም መንገድ ተበጅቶለታል የሚሉት አቶ ሮባ ወደቡ ለጊዜው የሁለት መርከቦችን ጭነት በአንድ ጊዜ የማራገፍ አቅም እንዳለው ነግረውናል። የታጁራ ወደብ የነባር ወደብ ያህል ቅልጥፍ ያለ አገልግሎት ለመስጠት ያቀበው ነገር የለም የሚሉት አቶ ሮባ ወደቡ ወደ ኢትዮጵያ የሚገቡ ብትን ጭነቶችን እንደ ብረት፣ ስንዴ፣ የድንጋይ ከሰል የመሳሰሉትን ለፕሮጀክት ስራ ተብለው የሚመጡ ጭነቶችን ለማስተናገጃነት ተመቻችቷል ብለዋል። ለወደፊቱ ደግሞ የኢትዮጵያ መርከቦችም በዚህ ወደብ ይስተናግዳሉ ተብሏል። ከነባር ወደብ ባልተናነሰ ባለሙያዎች የሆኑ በማሽነሪ የተሟላ የኦፕሬሽን ስራ ተሰርቷል። ሚችስ እኛም የእኛም ባለሙያዎች ወደዛ ወስደን ጅቡቲም ከነባር ወደብ የነበሩ ባለሙያዎቻቸውን ወደዛ ሽፍት አድርገው የመጀመሪያውን መርከብ በብልጫ ነው እንደሆነ ያስተናገዱት። ተስፋ ሰጭ ነው ለሌሎችም መርከቦች። በተለይ አሽከርካሪዎች የመረጡት የወደዱት ይመስላል። በየቀኑ ከመቶ መኪና ያላነሰ ነው እየገባ ሲወጣ የነበረው። በነገራችን ላይ ከፍተኛ የብረት ክምችት በጅቡቲ ወደብ ያለመጠን ተወዝፏል። በሌላ በኩል በሀገር ውስጥ ያለው የብረት ዋጋ እለት እለት እያሻቀበ እጥረት ያለበት አስመስሎታል። ብረቱ በጅቡቲ ያለመጠን ተከማችቶ በሀገር ቤት የጠፋው ለምንድን ነው ያላችሁ እንደሆነ በጅቡቲ ወደብ ለብረት ማክረሚያ የሚከፈለው ገንዘብ በጣም ጥቂት በመሆኑና የሀገር ውስጥ የመጋዘን ዋጋው ስለማይደርስበት እንደሆነ ይነገራል። የብረት አስመጪዎች ገበያውን ካረጋገጡና ካገኙ በኋላ ከጅቡቲ ብረቱን እንደሚያስገቡም ይነገራል። መርከቦችም ቢሆኑ ብረት ጭነው ከመጡ በፍጥነት አይስተናገዱም። የሚያጣድፍ ጉዳይ የሌለባቸው ያህል ወደ ኋላ ይዘገያሉ። አዲሱ የታጁራ ወደብ ለዚህ ሁሉ መፍትሄ አበጅቷል። በወደቡ ቅድሚያ ከሚያገኙ ጭነቶች ውስጥ ብረት እንደሚገኝበት ሰምተናል። አሽከርካሪዎችንና አስመጪዎችን ብቻ ሳይሆን መላውን የሎጂስቲክስ ሰንሰለት ሲያብከነክን የከረመው የጅቡቲ ጋላፊ የተበላሸ 100 ኪሎ ሜትር መንገድ እስካሁን መፍትሄ አልተገኘለትም። ከ120 ኪሎ ሜትሩ 20 ኪሎ ሜትር በጃፓን መንግስት እርዳታ ተሻሽሎ ተገንብቷል። ቀሪው 100 ኪሎ ሜትር ግን አሁንም ከነችግሩ እንዳለ ነው። አዲስ የተሰራውንና ወደ ጅቡቲ የሚያደርሰውን ኮሊደር በተመለከተ አቶ ሮባን አስተያየታቸውን ጠይቀናቸዋል። እንደ ሀገር አንድ ተጨማሪ ኮሊደር ነው፣ ጥሩ መንገድ ለተሽከርካሪዎችም እንደሚፈጠረው በመንገድ ብልሽት ምክንያት የሚፈጠር ጉዳትን የሚያቃልል ይሆናል። እንግዲህ ከጅቡቲ መነሻ ቢያንስ 2 ሜጀር ወደቦች እና 3 መንገድ ይኖረናል ማለት ነው። ማለት ነባሩ የጅቡቲ ጋላፊ መንገድ አለ፣ ነባሩ የጅቡቲ ደወሌ መንገድ አለ፣ ዊች ኢዝ ከጋላፊ የተሻለ። አሁን ደግሞ የታጁራ በልሆ መንገድ ደግሞ በጣም በጥሩ ሁኔታ ላይ የሚገኝ አዲስ የተገነባ መንገድ ወደቡም ለዚህ ለጀነራል ካርጎ ማስተናገጃ በተለይ ለኛ መርከቦች መልቲፐርፐዝ ለሆኑ መርከቦች ለብረት እና ለድንጋይ ከሰል ተመራጭ ይሆናል። በቀጣይ ኢንተርቼንጅብሊ ጅቡቲ ለመጨናነቅ በሚፈጠርበት ሌሎች ካርጎዎችንም በተለይ ስንዴ፣ ስኳር እና ማዳበሪያ ምንናስብን ክልልችልበት ድል ፈጥሮልናል ማለት ነው። ከገቢ ጭነት በተጨማሪ ወጪ ንግድን ለመደገፍ ጉልህ አበርክቶ ይኖረዋል የተባለው የታጁራ ወደብ የኢትዮጵያን የፖታሽ ማዕድን እንዲሁም የቁም እንስሳትን ለውጭ ገበያ ለማቅረብ የሚያስችል ወደብ ነው ተብሏል። ለአቶ ሮባ ይህንን ጥያቄ ማስከተልን፣ ኢትዮጵያ እንግዲህ በተለይ በእንዲህ አይነት አዳዲስ ወደቦች ላይ ያላት ድርሻስ ምን ይመስላል? ሌሎች ሀገሮች ላይ እንደሚደረገው ለተወሰኑ ዓመታት በራሷ ኪራይ ተከራይታ ጥቅሟን በሚያስከብር መንገድ በታጁራ ወደብ ላይ ያላት ድርሻስ ምን ይመስላል? በጅቡቲ ወደብ ልማት ላይ ኢትዮጵያ ያላት የተሳትፎ ፍላጎት ነባር ነው፣ የቆየ ነው። ይህንን በባለቤትነት ይዞ ለረጅም ጊዜ ሲሟገት የነበረ የማሪታይም ጉዳይ ባለስልጣንም በስትራቴጂ ሰነዶቹ ላይ ግልጽ አድርጎ እንዳስቀመጠው ኢትዮጵያ በአጎራባች ወደቦች ከአጎራባች ወደቦችን ባለፈ ሌሎች አዋጭ የሆኑ ወደቦች ያለንን ልምድ ያለንን እውቀት ይዘን
ብንሄድ ፖርት ማለት የእውነት ለመነጋገር ፖርት ማለት እንደ ንግድ ተቋም ነው። እነ ዱባይን ካየሻቸው ኒውዮርክ ላይ ሄደው ወደብ አላቸው። ዙር ዓለምን እየዞሩ ወደብ ይገነባሉ፣ የገቢ ምንጫቸው አድርገውታል። እኛ እንደ ስትራቴጂክ ፋይዳ በጅቡቲ ወደቦች ላይ የሚኖረን የልማት ድርሻ ወደፊት እንደብዝ ታይቶ የነበሩ ኔጎሲሽኖች ሳይዳከሙ ተጠናክረው ቀጥለው ተጨማሪ የኢትዮጵያን የኢምፖርት እና ኤክስፖርት ንግድ ያገናዘበ እድገቱን ያገናዘበ የወደብ ኦፕሬሽን ውስጥ የወደብ ልማት ውስጥ ኢትዮጵያ ድርሻ ቢኖራት ተሳትፎ ቢኖራት ጥሩ ነው። አሁን እንደዚህ አይነት ወደቦች ሲጀመሩ ለምሳሌ ታጁራ ሲጀመር ታጁራ ጂኦግራፊካሊም ፖለቲካሊም እዛ አካባቢ ላለው ህብረተሰብ በጣም ኢምፖርታንት ነው። ስለዚህ ኢትዮጵያ እዛ ጋር አሁን ከጀነራል ካርጎ በተጨማሪ ኮንቴነር ካርጎ ሌሎች ያሉትንም ሁለት መርከብ ነው በአንድ ማስተናገድ የሚችለው። አንድ ተጨማሪ አምስት መርከብ አንድም ሶስት መርከብ ሊያስተናግድ የሚችልበት ድርሻ ውስጥ የራሷ ድርሻ እንዲኖራት ቢደረግ እንደዚህ አይነት ኔጎሲሽኖች ቢቀጠሉ ተመራጭ ነው። አሁን ያለው ስትራቴጂ ያንን ለማድረግ ያስችለናል፣ እኛም እንገፋበታለን። እና በጣም ጥሩ ጥያቄ ነው ያነሳሽው። ይሄ ተጠናክሮ መቀጠል አለበት። ዝም ብሎ አገልግሎቱን ከመግዛት ባለፈ ስትራቴጂክ አጋር ሆኖ በወደብ ልማት ላይ መሳተፍ ኢዘን ኢምፖርታንት ዳይሬክሽን። ይሄ ዳይሬክሽን ደግሞ ክሊርሊ በናሽናል ሎጂስቲክስ ስትራቴጂ ውስጥ አለ፣ የእኛም የአስር ዓመት መሪ እቅዳችን ላይ አለ። የጅቡቲ መንግስት በነባርነታቸው የሚታወቁ ሁለት የወደብ ጣቢያዎችን መዝጋቱ ይታወሳል።